يسوس جيتا يكزابر بيتي سلام بيتنو يدسا بيتنو يسوس جيتا تكيد لكيكا بمبايكو يبت يكزابر كانا برين انا يبت يتنمدي جنيا يتنمدي يكزابر كان يسوس جيتا لزلالم يومنا أدسي هوني البلاي عندك عن ملتوان السوم يوانيس ونجل مرافو لنتلايا لوك عنو عبرين من نارو يسوس كريستوس جيتا በዛ ስፍራ ላይ ብዙ ሰዎች በተአምር ሰብካሉ እኔም ሰብከዋለሁ ታምን እንደተደረገ ኢየሱስ ታላቅ ነገር እንዳደረገ ኢየሱስ ጌታ ዛሬ ደግሞ ለየት ባለ መልኩ መንፈስ ቅዱስ ይገልጥልናል ሃሌሉያ ኢየሱስ ጌታ እዛ ቦታ ላይ ምናየው ለማርያም የተገለጠ መገለጥ ነው አሜን ባሉስ ብራችሁ ኢየሱስ ጌታ قالونا نبارلو بجيتا بيسوس كريستوس بسوس تنجاو كان بقانا سرق نبار يسوس انا بزا نبار يسوس يسوس داك مزامر ودا سرقو تادم يوين تج بادلك اكزي يسوس انا يوين تج كو يلا جوم عالج يسوس انجي سيد كانجي غارا من عالج ጊዜ ገና አልደረሰም አላት እናቱ ለያገልጋዮቹ የምላችሁን ሁሉ አድርጉ አለች እስከምስት ነው ያነበቁት እንቀጥላለን እናቱ ምን አድርጉ አለች እጭ ያዙልኝ እናቱ ምን አለች ኢየሱስ ደግሞ ምን ብሏት ነበር ጊዜ አለ ይሁን ያለው ነገር አንቺ ሴት ካንቺ ጋራ ምን አለ ምን አለ እናቱ እና ልጅ አለች ናቸው አይደል ካንቺ ጋራ ምን አለ ጊዜ ገና አልደረሰ ሲጀምር የተግጻሽ ወይ ደግሞ የተቃውሞ አይደለም የቃል ሴት ማለት በአይሁድ ስራ የአክብሮት የተባረክ ጊዜ አልደረሰም ስላት ክብሩን የሚገልጥበት ተአምሩን የማድርግበት አሁን ታይም በረከታችን ላይ የእግዚአብሔር ጊዜ ፎር ኤግዛምፕል ሳስንት ነው በዚህ ሰዓት ለስድስት አምስት ጉዳይና የኔ እግዚአብሔር 6 ሰዓት ላይ የሆነ ነገር ማድረግ ከፈለገ የሆነ ነገር ማድረግ ከፈለገ በዚህ ጋር እዚህ ሰዓት ላይ ሰዓት ማይቀር አሜን በዛ ሰዓት ላይ በዛን ቀን ኢየሱስ አንድ ሊያደርግ ያሰበው ነገር አለ እሱ ምንድነው ክብሩን ለመግለጽ አሜን ኢየሱስ በጊዜው ወደ እናንተ ይመጣል አሜን ኢየሱስ በራሱ ጊዜ ወደ እናንተ ይመጣል አሜን ኢየሱስ በጊዜው ክብሩን ሊገልጥ ወደ እናንተ ይመጣል አሜን እዛ ጋር የማርያምና የኢየሱስ ያልተገናኘው አንድ ነገር አለ ማርያም የራሷ ዓላማ ይዛለች የራሷ ዓላማም እንደሆነ ታውቃላችሁ ሉቃስ 1 30 ላይ ልቡን እንደሆነ ድምጽ ሰምታለች አብላክ እንደሆነ ማርያም ታውቅ ነበር ኢየሱስ ጌታ አሜን ታምን ነበር አሜን ማርያም ባይዘው በኢየሱስ ጌትነት ነው ታምኑ አሜን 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 ኢየሱስ ጌታ አሜን እዛ ጋር ያልተግባቡበት አንድ ነገር አለ ማርያም አዘንተኛ ስለሆነች ሴት ስለሆነች ጓዳ ውስጥ ስትገባ ወይን ጠጭ አልቋ አዘነች ኢየሱስ ደግሞ የሰማያት ክብሩን በዛ ቦታ ልገል አቀዷል ከይቅዱ ጋር ተላለፈች እንዴ ያለ ጊዜ ተናገረ እናንተ ያለ ጊዜ ስትናገሩ አመረባችሁ ትከሰሳላችሁ ኢየሱስ ጌታ ሃሌሉያ ጊዜ ገና አልደረሰም ስላት በጣም ምገረም ነገር አላቆረፈችም ዞር ማለት ያገልጋዎቹ እንዲያሉት እሱ ብላችሁት ሃሌሉያ እየተገሰስክ ጌታ ናገልግል በልስ ጎን ያለው ሃሌሉያ ቁጣ ይመስል አላል ፍቅር ነው ዞር ብላ ያገልጋዎቹ እሺ እንዴ ብላ አሁንም ደግሜ እናነግራቸዋለሁ ለማርያም የተገለጠ ታላቅ መገለጥ በርማ የትልቅ መገለጥ ተገልጸው ጊዜ ገና አልደረሰም ካንቺ ጋራ ምን አለ እየተባለች ዞር ብላ ስምናችሁ ማድርኩት አሜን እሄ ማለት እሷ ምን ተረታለች አንደኛው እግዚአብሔር ወደ ህይወቱ አስመጣ አምላክ እንደሆነ አምላክ እንደተሸከመች ታምን ነበር
ማርያም በኢየሱስ ክርስቶስ አምላክነት ታምናለች። ለከን በኢየሱስ ክርስቶስ አዳኝነት በኢየሱስ ክርስቶስ አምላክነት ታምናለች። ኢየሱስ እሷን እንደፈጠረ ታክ ነበር ታምን ነበር። አሜን አሜን። ኢየሱስ ጌታ ሃሌሉያ። ማርያምን ሰው ልጅን የምታቆም ከኢየሱስ ውጭ አታቆም። ከኢየሱስ ውጭ ማርያም አታቆም። ማርያም በዚህ ሰዓት እንደምትሰገድለት አታቆም። ኢየሱስ ጌታ በዛ ቦታ ላይ የሆነ መገለጥ አመጣች። መገለጡ እንዲምን ነው እሱ ይምላችሁ አድርጉ። መገለጡም ይተናገረች ማለት እኮ ነው። ሃሌሉያ ኢየሱስ ጌታ። ኢየሱስ ደግሞ በዛ ቀን ላይ እሱ የወለደበት የተወለደበት አካባቢ ላይ ስለነበረ ሩቅም ስላልለ ክብሩን በጥንቃቄ መፈጸም ነው የፈለገው ቦታው ላይ ሲጀመር ደቀ መዛሙርቱ በሱ ስላላመኑ ኢየሱስ በዛ ቦታ ላይ እንድታመኑበት የፈለገው በተአምሩ ሳይሆን በኢየሱስ አምላክነት በጌትነቱ እንዲያምኑ ነው የፈለገው። ማንኛውም ተአምር ሲሰራ በኢየሱስ አምላክነት እንድናምን ነው እንጂ በቁሳቁስ እንድናምን አይደለም። ኢየሱስ ጌታ ነው። ሃሌሉያ። እንዲህ አለ ገስጻት ሳቱ ማክሮሰክሬንዱ ስለደስ እንዲህ አለ ኢየሱስ አንድ ተዛሰብ ምን አድርጉልኝ አለ። ሙሉን ሰብስቡ ነው ያለ። አግዙኝ እስቲ ምን ሰብስቡ አላችሁ? ሙሉ ሙሉ ኢየሱስ ጌታ ነው። እንዲህ የተረዳው አንድ ነገር አለ እዛ ቦታ ላይ ማርያም የተየቀችበት ሰዓት ላይ አልቋል ያለችው ጊዜ የሆነ ነገር ከስልቀር ይችላል የሆነ ነገር ሆነው ኢየሱስ የፈለገው ለቅሊቆስ ግደፉ ድረስ አሜን ብሎ ግደፉ አሜን። የነሱ ቃሪው ለቅሊቆስ ግደፉ ድረስ የኢየሱስ ስደመር የሰው ስለማይሰራ ለቅሊቆስ ግደፉ ድረስ ተበቃጭ ጊዜው ስለርስ እንዲያለ አሁን ዋቅዱ ዋቅዱ ውሃው እንድነው ባዶ ውሃ ቀዶበት እስካፉ ድረስ ሙሉበት ኢየሱስ ሰራ በግማሽ አይደለም በሙሉ ነው ይሰራ። አሜን አሜን አሜን። ሃሌሉያ ኢየሱስ ጌታ ነው። ወይን ጠጅ ባይዘው ግን ለመስራት ስንት ጊዜ ይፈጅባታል? ቤቶች አግዙ ስንት ጊዜ ይሰራ ይፈጃል ወይን ጠጅ ለመስራት እ እሺ ኢየሱስ በዛ ቦታ ላይ ይሰራ የሚያሰክር ነው ኖርማል ነው የማያሰክር ወይ ይነጃለ እ አው ተበጥቶም አው የሚያሰክር ነው። ኢየሱስ ሲጀመር አው የሰው አይክሮ የሚበጠብጥ አይሰራም። የሰው አይክሮ የሚበጠብጥ ወይ ጠጅ ኢየሱስ አይሰራም። ኢየሱስ ጌታ ነው። ሃሌሉያ። ለበጠጥ ለበጠቀም ብሎ ሰዎች ኢየሱስን ወይ ጠጅ ሰርቶ አይደለም አሁን ሰርቶ አሁን የሚያሰክር እንዴት ይሰራል ጌታ ነው። ኤዳ ይባረክ። ሃሌሉያ። ተጣጣለ ደዘጋጅ። ኢየሱስ ጌታ። ሃሌሉያ። ኢየሱስ እዛ ቦታ ላይ የሰራው የክብሩ መገለጫ ደቀ መዛሙርት በሱ እንዲያምኑ በሱ ደግሞ በስጋ እንድናምን አይደለም አጥተን እየሰከን እንድናምን ሳይሆን አይምሯችን ነፍሳችን አምኖበት ጌታን እንድንቀበል ነው እንጂ በስካር አይደለም ኢየሱስን እንድንቀበል በመንፈስ ተሞልተን ነው። ኢየሱስ ጌታ ነው። ሃሌሉያ። እስቲ እግዚአብሔር በታምራት ወደ ቤት ይገባል በሉ። እግዚአብሔር በታምራት ወደ ቤት ይገባል በሉ። ወደ ጌትነቱ እንግባስ ወደ ጌትነቱ። ወይን ጠጅ መቀየር የፈለገ ውሃ መቀየር የፈለገ ወይን ጠጅ ማጥመቅ አይደለም ኢየሱስ የፈለገ እዛ ቦታ ወይን ጠጅ ኢየሱስ አላጠመቀ ውሃ ኢየሱስ ወይን ጠጅ አጥምቆት ለሰዎች ሳይሆን የሰጠ ውሃን ነው ወደ ጣፋጭነት የቀየረው። ኢየሱስ የቀየረው ደግሞ አሰከረ። ኢየሱስ የቀየረበት ምክንያት ደግሞ አንዳንዶቹ ወንድሞቹ እዛ አከባሉ ከደቀ መዛሙርት መካከል ስለሆኑ እሱን የሚያውቁ ሰዎች እዛ ውስጥ ስላሉ እምን ደቀ መዛሙርት በጌትነቱ ስላላመኑ እዛ ቦታ ላይ በኢየሱስ አምላክነት እንዲያሉ። ሃሌሉያ። እሺ ወደ ትምብል ቀየ እግዚአብሔር ነገራችንን ቀየረ። አሜን አሜን አሜን።
هللويا اغزابيل نغراچو مرارا يهونهون يغيرا امين سلاذي لذي نو يهونه يسوع غيزيو سدس باغو غاني هونم كله وبا مولوچ اشي ودا مريم مكلس نملس ሰውቱ አገልጋዮቹ ዛቦታላ ኢየሱስ ባዶ ሙሉ ስላጭ ውሃ ሙሉ በስላጭ አሁን አዲስ አይሆን ፕሮፌሲ አርጋለች ኢየሱስ ጌታ እሺ ማርያም ኢየሱስ አገልጋይች አሜን በል አሜን አገልግሎት ዛሬ ድብን አርጋ ኢየሱስ የሚላችሁ ሁሉ አድርግ ስት አገልጋዮቹ አልተደነጋገሩ እሷ መጀመራ ያለችው ነገር ስላለ ኢየሱስ ጌታ አገልጋዮቹን ጥቃል ስብሎ መሙላስ ጀምሩ እየሞሉ እየሞሉ ከፍ ያለ ስመጣ አሁንም አንድ ትዛዝ ያስፈልጋል ኢየሱስ እንዴ አጥቶ ቃርታቹ ለማን ስጧለ ኢየሱስ ጌታ ነው ሃሌሉያ ይሄን ታምን አይቶ ደግ በዘመኑም በሱ አመኑ አሌሉያ አምላክነቱን አባትነቱን ለማሳየት ኢየሱስ ክብሩ ይገልጣል ተአምርን ያደርጋል አሌሉያ ኢየሱስ ጌታ ተገስጾ ጌታን ማገልገል ተገስጾ ጌታን ማክበር ይሁንልን አሜን የአምላክነቱ ጉዳይ ለሷ ሉቃስ 1:35 ከማን ሰው ልጅ በፊት የኢየሱስ ጌትነት አምላክነቱ ያመነቹ ማርያም ነች ከባንም ሰው ልጅ በፊት የሰማቹ በማሰለ የተሸከመቹ ማን እንደሆነ እንደሆነ የገባት እሷ ነች አብብሉልኝ እስቲ ቁጥር 30 ላይ መልአኩም እንዲህ አላት ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ እነሆ ትጸንሻለሽ ወንድ ልጅ ትወልጃለሽ ስሙንም ኢየሱስ ትይዋለሽ እርሱ ታላቅ ይሆናል የልዑል ልጅ ይባላል ጌታ አምላክ ያባቱ የዳዊትን ዙፋን ይሰጣዋል በያዕቆብ ቤት ላይ ለዘላለም ይነግሳል ለመንግስቱ መጨረሻ የለው ማርያም መልአኩን ወንድ ስለማላቀው ይሄ እንዴት ይሆናል አለች መልአኩ መልሶ እንዲህ አላት መንፈስ ቅዱስ ባንቺ ላይ ይመጣ የልዑሉም ኃይል ይጸልልሻል ተባረክ ወልድ ተገምልኛ ኢየሱስ ጌታ ከማንም ስጋ ለባሽ በፊት አዋሪያቱ ለተላይ ሳይወርድ መንፈስ ቅዱስ ሲወረደው መጀመሪያ ማርያም ላይ በምን እንዴት የልዑል ልጅ ስለምትሸከም አምላክን ስለምትሸከም አምላክን ደሞ ለመሸከም በስጋ አጥቶ ኢየሱስ ጌታ ስለዚህ ዮኔ የገባት መገለጥ አላት መገለጥ በስጋ አጣውም ባይዘው መገለጥ መንፈስ ቅዱስ ካላወራችሁ እንዲህ በቂስ የሚመጣ አይደለም ኢየሱስ በዛ ቦታ ላይ ተአምር እንደሚያረክ ተገልጦላታል ካላመናችሁ ማግኙ ኢየሱስ ጌታ ሃሌሉያ እንዴት ታጫለች እንዴት መረዳቻለች አንደኛ አምላክ መሆኑ ታቀ ነበር በአምላክነቱ ደግሞ ስላመነች እሱ ይምላችሁ ሁሉ አድርጉ አለች ኢየሱስ ጌታ ሃሌሉያ እግዚአብሔር በተአምር ወደ ቤት ይመጣ በርቆናችሁ እግማችሁ ወሉት በክብር ወደ ቤት በክብር ወደ ሀልበሉ አምላክ በዛ ቦታ ላይ ስጋ ለብሶ እንደማንኛውም ሰው የጥርን ካርድ ደርሶ ሰርገታው ነው አምላክነቱን ግን ሰዎች አቁም ማርያም ግን ታጠቀ አምላክ ሰርገኛ ሆኖ እንደ ኖርማል ሰው እዛ ቁጭ ብሎ ተሰልፎ ታቃላችሁ ሰርገኛ እንደአከ ቁጭ ብሎ ማንንም እንደሆነ አልተረዳም ብዙዎቹ ሰው ነው የዮሴፍ ልጅ ነው ብሎ አብሮ ይጣጣሉ ይስቃሉ የወለደችው እናት ግን አምላክነቱን ታቃለች ጌታን ተሆነ ታቃለች ተረድታለች ዞራለች እና ወይ ተጥቆላችሁ ማለት
ወደ ባደማ አይደለም የሮጠችው ወደ ሱቅ አይደለም የሮጠችው ሱቃር ወደ መግዛት ማር ወደ መግዛት አይደለም የሄደችው ተአምር ወደሚያደርግ ከውጥት ወደሚያድን ወደ አምላክ ወደ ኢየሱስ ክርስቶስ ነው የሄደችው እዝብዝ ጌታ ልጅነት ሌላ ነው አምላክነት ሌላ ስለሆነ ካንቺ ጋር አምናልኝ ጊዜ ገና አልደረሰም ማለት እንደዚህ ተብላ ምንም አልተቀየመችው ስለዚህ ታክሳ ጌታን ጠበቀች ታክሳ ጌታን አገለገለች ታክሳ ሰዎች እንረጋጉ አደረገች የድናን ድርሻ እንዴት ገዘፋሉና ልጅ ሆና እንዴት እንዲያረገኛል ብላ ሮጣ አልወጣች ሮጣ አልወጣች ታክሳ ሰዎች አደረጋጋች አሌሉያ እግዚአብሔር ነገሪን ውባድሞ ይሰራል ብሎ ናችሁ አለሰው በጊዜ ተአምር ይሰራል ብሎ አሌሉያ